سلام ودي تشانل بيسابوش انديس ناتشو داناتشو ايبا يالاتشو بات عالم دارتشا سلام ماتشو بزيتي بالي يالكوي عديس ناقر جيلاتشو ماتشالو مانسلو منم يمياس داست ناقر عيد اللام جن ماوك سلال لباتشونا دمس اندو تونو سلام مفالقنو مانسلو نقرين دمتاوكوت سليمان عبدالله يمايا قوسو عالبية على سبن براسي باكل مانسلو مكناتم هوليم كاونات قوني قوما انديهم دمو በአባይ የተነሳ ከግብጾች ጋር ሲፋጣጥ የነበረ ለኢትዮጵያ ትልቅ አስተዋጽኦ አበረከተ ከመላቸው ሰዎች አንዱ ነውና እኔ በጣም ኢትዮጵያዊነትን እሱ ላይ ነው ማየው ማለት ነው ብዙ ጊዜ በዘረኝነት በምን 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 ውስጥ የማይገኙ ሰው ነውና አሁን ሰዓት ላይ ሳውዲ ያው ሳውዲ ነው የሚኖረው እንደምታውቁት ታስሯል አስራውታል ማለት ነው እንግዲህ ሰሞኑን ንጹህ ህዝብ አትግዱ እየለያችሁ በሄረን እየጨፈለቃችሁ እንደዚህ አታድርጉ ብሎ በተቃወመበት ሰዓት እሱን ሰበብ አድርገው አስረውታል ማለት ነው ሳውዲ እንግዲህ ይሄን መረጃ ከየት አመጣሽ ካላችሁ ጉርሻ ፔጅ ላይ ራሱ ተለቋል ፍትህ እየጠየቁ ነው ስለዚህ እናንተም እንደ ይሄን ነገር ተቀላቀላችሁ ፍትህ ለኡስሊማን አብደላ እንድትጠይቁ እንዲሁም ደግሞ እንት ላይ ትዊተር ላይ የገባችሁ ትዊት ያረጋችሁ ድምጽ እንድትሆኑት ነው ማለት ነው እሱ ብቻ ሳይሆን ደግሞ እንትናንም ማታቁት ሰው ይላችሁ በላይ በቀለን የማታቁት ሰው ይላችሁና እሱም ኢትዮጵያዊነትን ከመያቀነቅኑ ሰዎች ውስጥ አንዱ ነው ግን በጣም በሚገርም ሁኔታ አሁን ሰዓት ላይ ኢትዮጵያዊነትን ማቀንቀን እንደ ትልቅ ወንጀል ተወስዶ ትንሽ ኢትዮጵያዊነትን ስታቀነቅኑ ይዞ ወደ እስር ቤት የመወርወር ነገር በቃ ሀገራችን ፍትህ የለም በርግጥ ተስፋ ቆርጠናል በሀገራችን ግን ደግሞ ስሊማን አብደላ ባለበት እንዲያዝ አድርገውታል ማለት ነው ሳውዲ ነው የሚኖረው ታውቃላችሁ ባለበት እንዲያዝ አድርጓል ምንድነው ያደረገው ለንጹህ ህዝብ ድምጽ ከመሆን ውጪ ምንድነው ያደረገው አብሶ ይሄ ነገር የሚመለከተው የአማራ ልጆችን እኔ መናገር ፈልጋለሁ ማለት ነው እናንተ በርታችሁ ደከመኝ ሰለቸን ሳትሉ ድምጽ መሆን አለብን አለባችሁ ምክንያቱም ለኛ ሲል ነው ማለት ነው ራሱን እዚህ ውስጥ ያገኘው እንጂ እሱ ተንደላቆ መኖር የትኛው ቦታ ላይ ከነሱ ጋር ልክ እንደነሱ ወንጀል ለስራቢል ተንደላቆ መኖር የሚችል የፈለጉትን ነገር ያደርጉለት ነበር ግን እሱ ኪሴን ከማሳበጥ ይልቅ ህዝቤ ይበልጥብኛል ብሎ ኢትዮጵያዊነትን መርጦ እዚ እንደዚህ አይነት ነገር ውስጥ የገባው ማለት ነው እና ኡስሊማን አብደላ ብዙ ጊዜ እንደምታ ብዙ ሰዎች እንደም የሚያውቁት በምን የተነሳ ነው በአባይ ጊዜ ራሱ ከግብጾች ጋር ሲፋጠጥ ያለውን የሌለው መረጃ ያወጣባቸው እነሱ ራሱ ስንቴ የፈለከው ነገር እናርግል ይሄን ተው ሲባል አይ ምንም ነገር ከሀገሬ አይበልጥብኝም ያለን ሰው ዛሬ ላይ አስረውታል ማለት ነው እና ፍትህ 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 ስሊማን አብደላ ምን ሆነ ለሚሉ የምትሉ ሰዎች በዚህ ሰዓት ስሊማን አብደላ አስረውታል ታስሮ ይገኛል ይዘውታል ማለት ነው ስለዚህ በጣም ነው የሚያሳዝነው እንግዲህ ከሀገር ውስጥ አልፎ ውጪ ያሉትን እስከማሳሰር ድረስ ማለት ነው በዛ ላይ ጥፋት ኖሮበት ቢሆን ልክ እንደሌሎቹ በዘር ተጨማለቀ ወይ ዘረኝነት የሚሰብክ ቢሆን ኖሮ የምር እኔ ራሱ ድምጽ ከማይሆኑ ሰዎች አንዱ ነኝ ግን ስሊማን አብደላ ንጹህ ኢትዮጵያዊ ነው ለሀገሩ የቆመ ለህዝቡ የቆመ ምንም አይነት ጥፋት የሌለበት ግን እነሱ በዘር ተጨማልቆ ስለሆነ ሙሉ ነገራቸው በዘር ስለተጨማለቀ ሰዎችንም ወድ እንደነዛ አይነት ነገር ስቦ እየከተቱ ያን ሰበብ እያደረጉ እያሰሯቸው ይገኛል ስለዚህ አማራ ልጆች ያጣችሁት አንድ ትልቅ ሰው ነው ማለት ነው ከመሃላችሁ ስለዚህ ፍትህ ጠይቃችሁ ቶሎ እንዲፈታ ማድረግ አለባችሁ እሱ ነው ብዙ ነገር ያደበላለቀባቸው ማለት ነው ያሰቡትን ሼራ በሙሉ ሴራዎች በሙሉ ያከሸፈባቸው አማራ ላይ ያቀዱትን ነገሮች በሙሉ ያከሸፈባቸው ስለሆነ ነው በዚህ ፍጥነት እንዴትም ተረባርበው ሊያሳስሩት ይቻለው ማለት ነው እናንተ ደግሞ ትዊተር ላይ ምንም ላይ ቶሎ ፎቶን ሼራ አርጋችሁ ትዊት ምናምን ያደረጋችሁ ይሄ ለስሊማን አብደላ ፍትህ ጠይቃችሁ ቶሎ እንዲፈታና መቀጠል አለበት ምክንያቱም እንደዚህ ለእናንተ የሚታገለላችሁ ሰዎች በታሰሩ ቁጥር ዝም ባላችሁ ቁጥር በኋላ እንደፈለገ ሊያሽከረክሩ ንጹሃን ህዝብ ሊጫወቱ ንጹሃኑ ገበሬ ላይ ሊጫወቱ ይችላሉ
እንደነዚህ አይነት ሰዎች ሲታሰሩባችሁ ድምጽ ሆናችሁ ቶሎ እንዲፈቱ ማድረግ አለባችሁ። አብሶ እኔ ስሌማን አብደላ ምን አደረገ ብሎ እንዳሰሩት ራሱ ግራ ነው የሚገባኝ። ምክንያቱም ስራቸውን እያንዳንዱን እየተከታተለ ስለሚያጋለጥባችሁ ነው። ፈተለ ስሌማን አብደላ ትዊተር የላችሁ ልጆች ትዊተር ከፍታችሁ ድምጽ